سلام ود بيتسابوشي اندي تناچو بيالاتو سلامتاچو بزيت يبللي بزاري فيديو ماسياچو دغمو ببالفو داتا ترانسفير انستراكشن ويز موف اوف كود من يمسلال يميلون ازايچو ينبرى معناتنو سلازي زاري يمنايو ك ستاك ريجستراچين ك ريجستر ود ستاك ريجستر ويم دمو ك ميموري ወደ ስታክ ከስታክ ወደ ሚሞሪና ወደ ሬጅስተር እንዴት ፑሽና ፖፕ ማድረግ እንችላለን ፕላስ ብዛት how can we exchange of the value የሚለውን ነው የምናየው ማለት ነው ስለዚህ ለምሳሌ ስታክ ላይ ስንመጣ ሁለት ቤዚክ ኪወርዶች አሉ ማለት ነው እነዚህ ኪወርዶች አንደኛው ፑሽ ነው ማለት ነው ሁለተኛው ፖፕ ነው ማለት ነው ፑሽ ስንል ከሚሞሪው ወይም ደግሞ ከሬጅስተሩ ወደ ስታክ ነው ስቶር የምናደርገው ወይም ደግሞ ኮፒ የምናደርገው ማለት ነው ፖፕ ስንል ደግሞ ከስታኩ ወደ ሚሞሪ ወይም ደግሞ ከስታኩ ወደ ሬጅስተር ነው የሚሆነው ማለት ነው ስለዚህ ፑሽ ስንል ሁሌም ስታካችን ላይ ወይም ደግሞ አዘቶ ፖፕ ዘ ስታክ የሆነ ኮንተንት እናስቀምጣለን ማለት ነው ያ ማለት ከሚሞሪያችን አንስተን ወይም ደግሞ ከሬጅስተር አንስተን ቶፕ ኦፍ ስታክ ወይም ደግሞ ከስታክ ሚሞሪያችን ላይ እናስቀምጣለን ማለት ነው ስለዚህ ኢት ፑሽስ ይላል ዘ ኦፕራንድ ኢንቱ ዘ ቶፕ ኦፍ ዘ ስታክ top of stack ላይ push ያደርጋል የማን የኦፕራንዱን ማለት ነው either register ሊሆን ይችላል ኦፕራንዳችን or memory ሊሆን ይችላል ማለት ነው ሲንታክሱ ለምሳሌ ስንጠቀም push ብለን either register or memory ማለት ነው ስለዚህ push ብለን ለምሳሌ bx አለን ስለዚህ ይሄ ማለት push bx እንል የbx-ን ኮንተንት ወይም ደግሞ የሬጅስተሩን ኮንተንት at the top of the stack ላይ አስቀምጥልን ያለው ነው ማለት ነው push bx-ንል የbx-ን ቫልዩ ወደ ስታኩ ገልብጥልኝ ያለው ነው ማለት ነው pop destination ስንል ደግሞ pop destination ስንል ይሄ ሲንታክሱ ወይም ደግሞ ፎርማቱ ፑሽ ብለን ኦፕራንድ ነው ምንጠቀመው ማለት ነው ሚሞሪ ኦፕራንድ ሊሆን ይችላል ሬጅስተር ኦፕራንድ ብቻ ኦፕራንድ እንጠቀማለን ማለት ነው ፖፕ ስንል ደግሞ ዴስቲኔሽኑ ማለት ነው ስለዚህ ይሄ ማለት ግን ከስታኩ አንስተ ወደ ደዚ ዴስቲኔሽን አስቀምጥልኝ ማለት ነው ለምሳሌ ፑሽ ኦፕራንድ ስንል ከሬጅስተሩ ያለውን ከሚሞሪው ያለውን ዳታ ከሰግመንቱ ያለውን ዳታ ስታኩ ላይ እናስቀምጣለን ማለት ነው ፖፕ ስንል ደግሞ የስታኩን ዳታ ቶፕ ኦፍ ዘ ስታክ ላይ ያለውን ዳታ ወደዚህ ዴስቲኔሽን ወይም ደግሞ እዚህ ጋር ባስቀምጠው ሜሞሪና ሬጅስተር ላይ ኮፒ እንዲያደርግልን ነው የምንጠይቀው ማለት ነው ስለዚህ ኢት ፖፕስ ይላል ዘ ኦፕራንድ from top of stack ወይም ደግሞ ስታኩ መጀመሪያ ላይ ያለውን ቫልዩ ቱ ዴስቲኔሽን ማለት ነው ስለዚህ የዚህን ቫልዩ ወይም ደግሞ ስታኩ ላይ ያለውን ቫልዩ ወደ ዴስቲኔሽኑ ኮፒ ያደርጋልናል ዴስቲኔሽናችን እዚህ ጋር የምትፈልጉትን ትጽፋላችሁ ማለት ነው ስለዚህ ዴስቲኔሽን ካን ቢ ጀነራል ፐርፐስ ሬጅስተር ይሄ ዴስቲኔሽን ማለት ነው ኢት ኩድ ቢ ጀነራል ፐርፐስ ሬጅስተር ሊሆን ይችላል ሰግመንት ሬጅስተር አዝ ዴስቲኔሽን ማን መጠቀም ማን ይችላል ኮድ ሰግመንትን አንጠቀምም ብያለሁ ቻፕተር 3 ላይ ቻፕተር 2 ላይ ይሄንም አይተናል ማለት ነው ስለዚህ ኮድ ሰግመንት አዝ ኤ ዴስቲኔሽን መጠቀም አንችልም ሌሎችን ግን ችግር የለው ማለት ነው ያ ማለት ስታክ ሰግመንት ሊሆን ይችላል ኤክስትራ ሰግመንት ሊሆን ይችላል ወይም ደግሞ ዳታ ሰግመንት ሊሆን ይችላል ኤክሴፕት ኮድ ሰግመንት አዝ ኤ ዴስቲኔሽን መጠቀም አንችልም ማለት ነው ስለዚህ ዘ ዴስቲኔሽን ይሄኛው ዴስቲኔሽን ማለት ነው ይሄኛው ዴስቲኔሽን ማለት ነው ጀነራል ፐርፐስ ሬጅስተር ሊሆን ይችላል AX, BX, CX, or DX ሊሆን ይችላል ማለት ነው ዘንድ ሰግመንት ሬጅስተር ሊሆን ይችላል ማለት ነው ያ ማለት ኤክስትራ ሰግመንት ዳታ ሰግመንት እና ስታክ ሰግመንት ከኮድ ሰግመንት ውጭ ያሉት ወይም ደግሞ ከCS ውጭ ያሉት ማለት ነው ዘን ሚሞሪ ሎኬሽን ሊሆን ይችላል ማለት ነው ስለዚህ ሲምፕል ኤግዛምፕል ፖፕ AX እንላለን ፖፕ AX እንል ቶፕ ኦፍ ስታክ ላይ ያለውን ዳታ ወደ AX ገልብጥልኝ ወይም ደግሞ አዘ ቶፕ ኦፍ ስታኩ ላይ ያለውን ዳታ ኦር ኮንተንት ኤክስ ሬጅስተር ላይ አስቀምጥልን እያነኑ ማለት ስለዚህ ዴስቲኔሽናችን ማን ነው ኤክስ ማለት ነው ያ ማለት ስታኩ ላይ ያለውን ዳታ የምንገለብጥበት ቦታ ማለት ነው ስለዚህ ሶስተኛው ኤክስቼንጅ ነው ኤክስቼንጅ ዴስቲኔሽን ሶርስ አለ ማለት ነው ስለዚህ ሁለት ኦፕራንዶች አሉ ዴስቲኔሽን ኤንድ ሶርስ አለ ማለት ነው ቫልያቸውን ኤክስቼንጅ ማድረግ ነው ለይ ስዋፕ ማለት በፕሮግራሚንግ ላንጉጅ ቫልያቸውን ለመቀያየር የሁለት ቫሪያብሎችን ቫሪያብል ለመቀያየር ስዋፕ የሚል ቶፒክ አለ ማለት ነው ቫልያቸውን ኢንተርቼንጅ ወይም ደግሞ ለመቀያየር ማለት ነው በአሴምብሊ ፕሮግራሚንግ ላንጉጅ
that means instructions ይት ማለት ነው exchange ወይም ደሞ ቫልያቸውን የሶርስ እና የዴስቲኔሽን ወይም ደሞ የሁለት ቫሪያብሎችን ቫሉ ለመቀያየር exchange ወይም ደሞ xchg then destination and source ይሄ ነው ኢንስትራክሽኑ ማለት ነው ኦፕ ኮዱም ይሄ ነው ማለት ነው ስለዚህ this instruction extends the source and destination የሶርስ እና የዴስቲኔሽኑን ቫሉ ይቀያየራሉ ማለት ነው it cannot exchange to memory location directly bullet exchange bullet memory location directly መቀያየር አንችልም ምክንያቱም source and destination cannot be a memory location at the same time cannot be a segment register at the same time and destination cannot be an immediate or the constant value ስላልን ለምሳሌ cannot extend to memory location ያ ማለት destination እና source at the same time memory ወይም ደግሞ ከmemory ወደ memory መቀያየር አንችልም ማለት ነው ያ ማለት ከmemory ወደ register ከregister ወደ memory ነው ባላችሁን መቀያየር የምንችለው ማለት ነው a simple example እዚህ ጋር ልክ እንደምታዩኝ exchange dxx ይላል ሁለት registers መካከል the content of dx ወይም ደግሞ dx register ላይ ያለው value x ላይ ይቀመጣል x ላይ ያለው value ደግሞ dx ላይ ይቀመጣል ማለት ነው ስለዚህ ሲምፕል ኤግዛምፕል ለምሳሌ ወደ ኮዱ ከመሄድ በፊት ዘ ፈርስት ዋን ለምሳሌ ስታክ ላይ ሁለት ኪወርዶች አሉ ብያቸዋለሁ አንደኛው ፑሽ ነው ሁለተኛው ፖፕ ነው ማለት ነው ኪወርድ ማለት ነው ኪወርድ ማለት ኮምፓይለሩ የሚያቃቸው ማለት ነው ኮምፓይለሩ ባይ ዲፎልት የሚያቃቸው ማለት ነው ለምሳሌ ስታካችን ፎር ኢንስታንስ እንደዚህ ያለ ባልዲ አለ ብለን እናስብ ቴምፖራሪ ስቶሬጅ የሆነ ዲቫይስ ማለት ነው ስታክ ማለት ነው ስለዚህ አት ዘ ቶፕ ኦፍ ስታክ ላይ ያለውን ቫልዩ ፎር ኢንስታንስ አት ዘ ቶፕ ኦፍ ዘ ስታክ ከዚህ ነው አት ዘ ቦተም ኦፍ ዘ ስታክ ከዚህ ጋር ያለ ማለት ነው ስለዚህ ለምሳሌ ፑሽ ኤክስ ብለው ዘ ኮንተንት ኦፍ ኤክስ ወይም ደግሞ አት ቫሪያብል ኤክስ ላይ ያለውን ቫልዩ አት ዘ ቶፕ ኦፍ ስታክ ወስደ ገለብጥልኝ እያልኩት ነው ማለት ነው ፎር ኢንስታንስ ኤክስ እዚ ኳልስ ቱ 5 ብዬ ብሰጠው 5 ኔት ላይ ስቶር ያደርጋታል እዚ ጋር ምጥቶ ያስቀምጣታል ማለት ነው ምን ስል ፑሽ ኤክስ ማለት ነው ፑሽ ኤክስ ስንል ዘ ኮንተንት ኦፍ ኤክስ ወይም ደግሞ ኤክስ ሬጅስተር ላይ ያለውን ቫልዩ ወይም አኩሙሌተር ላይ ያለውን ቫልዩ ቶፕ ኦፍ ስታክ ላይ ወስደህ አስቀምጥልኝ ወይም ደግሞ ገልብጥልኝ ይላል ነው ሌላው ደግሞ ለምሳሌ ፖፕ ኤክስ ስል ቶፕ ኦፍ ስታክ ላይ ያለውን ቫልዩ ኤክስ ላይ አስቀምጥልኝ ፎር ኢንስታንስ ኤክስ ኤክስ እንዳይሆንባችሁ ይሄን ለምሳሌ ቢኤክስ ልበለው ቢኤክስ ምንም የለውም ቫልዩ ለምሳሌ ፖፕ ቢኤክስ ስል this are the destination ነው ማለት ነው this are the destination ያ ማለት top of stack ላይ ያለው which are 5ን የት ላይ አስቀምጥልኝ bx register ላይ አስቀምጥልኝ ስለዚህ bx is equal to 5 ይሆናል ማለት ነው ሌላው for instance በሁለት ቫሪያብሎች ያለውን ቫሉ ለመቀያየር የሲ++ ፕሮግራሚንግ ምን ብለናል for instance ለምሳሌ swapping ወይም ደግሞ exchanging of the value between two variable in C++ programming for instance int a is equals to 5 አልኩኝ ከዛ int b is equals to 6 አልኩኝ ከዛ ለምሳሌ cout a semicolon cout b semicolon ባረገው ምን አርጉ ያወጣልኛል 5 6 sequential ይወጣልኛል ያ ማለት the first one cout a ስላልኩኝ 5 ይወጣል ማለት ነው the value of a ማለት ነው ዘን ሲአውት ቢ ስለው 6 ይወጣልኛል ማለት ነው ኢኒሻሊ የኤ ቫልዩ እና የቢ ቫልዩ 5 6 ነው ስለዚህ 5 6 ለምሳሌ ይሄን ደግሞ ኢንተርቼንጅ አድርጎ ወይም ደግሞ ስዋፕ ቫልያቸውን ቀያይሮ እንዲያወጣልኝ ፈለኩኝ ምን እላለሁ ለምሳሌ ኢንት ቴምፕ የተባለ ቴምፖራሪ ቫሪያብል ክሬት አደርጋለሁ ማለት ነው ቴምፖራሪ ቫሪያብል ክሬት ካደረኩ በኋላ ቴምፕ ኢዝ ኢኳልስ ቱ ኤ አልኩት ማለት ነው ቴምፕ ኢዝ ኢኳልስ ቱ ኤ የኤን ቫልዩ ቴምፕ ላይ ስቶር አድርግልኝ አልኩት ማለት ነው በዚህ ሰዓት ቴምፕ ለምሳሌ ይሄን በኮመንት ላደርገው ሲንግል ላይን ኮመንት ነው ዲስፕላይ ይደረግ ማለት ነው ቴምፕ ኢዝ ኢኳልስ ቱ ኤ ከሆነ ዘ ቫልዩ ኦፍ ኤ ደግሞ ስንት ነው 5 ነው ማለት ነው 5 ከዛም በኋላ ኤ ኢዝ ኢኳልስ ቱ ቢ አልኩት ኤ ኢዝ ኢኳልስ ቱ ቢ አልኩት የቢን ቫልዩ ለኤ ስጥልኝ አልኩት የቢን ቫልዩ ለኤ ስጥልኝ በዚህ ሰዓት ኤ ኢዝ ኢኳልስ ቱ ቢ ከሆነ the value of b which are 6 ነው ስለዚህ a is equals to 6 ይሆናል ማለት ነው አሁንም b is equals to temp አልኩት ማለት ነው ከታች ወርድ ከዛ ምን ላለሁኝ b is equals to temp አልኩኝ ማለት ነው አሁን b is equals to temp ማለት a ነው the value of a which are 5 ነው ስለዚህ temp is equals to 5 ብለናል ስለዚህ b is equals to temp ማለት the value of temp which are 5 ነው ስለዚህ ምን ማለት ነው b is equals to 5 ማለት ነው
ስለዚህ ቢዚ ኳልስ ቱ 5 ከዛም በኋላ ይሄን ከጨረስኩ በኋላ ምን ላለው ማለት ነው ይሄን ከጨረስኩ በኋላ ሲ አውት ኤ ሰሚኮለን ሲ አውት ቢ ሰሚኮለን ስለው ማን ማን ይወጣልኛል 5 6 ሳይሆን 6 5 ሆኖ ተቀይሮ ይጥልኛል ዘ ቫልዩ ኦፍ ዊቻር 6 ዘ ቫልዩ ኦፍ ቢ ዊቻር 5 ማለት ነው ስለዚህ በዚህ ፕላስ ፕላስ ፕሮግራሚንግ ሲምፕል ኤግዛምፕል ዚስ ዋን ነው ለምሳሌ በአሴምብሊ ፕሮግራሚንግ ላንጉጅ ኤክስቼንጅ ቫልያችን ስዋፕ ለማድረግ ደግሞ ኤክስ ሲ ኤች ጂ እንጠቀማለን ማለት ነው ዘን ዴስቲኔሽን አለ ሶርስ አለ ማለት ነው የዴስቲኔሽን ቫልዩ ሶርስ ላይ የሶርስን ቫልዩ ዴስቲኔሽን ላይ እንዲያስቀምጥልኝ ማድረግ ነው ይሄ ስራ የሚሰራው ኤክስቼንጅ ማለት ይሄኛው ይሄን ኪወርድ ነው XCHG ማለት ነው ለምሳሌ ሙቭ ይ X, 1 2 3 4 H አልኩት ይሄ ኢንስትራክሽን ሎድ ዚስ ኢሚዲየት ቫልዩ አት X ሬጅስተር ማለት ነው ያ ማለት A X is equal to 1 2 3 4 ማለት ነው this one at AL ላይ ይቀመጣል this one at AH ላይ ይቀመጣል ማለት ነው ከዛ ምን አረጋለሁ አሁንም move ልበልና move BX, BX, 5 6 7 8 H ልበል ይሄ ደግሞ ማለት ለምሳሌ 5 6 7 ይሄ ማለት bx is equal to 5 6 7 8 ወይም ደግሞ ይሄን ኢሚዲየት ቫልዩ አት bx ሬጅስተር ላይ ስቶር አድርግልኝ ያልኩት ነው ማለት ነው ስለዚህ ይሄ ማለት bh ላይ ይቀመጣል ይሄ bl ይቀመጣል ኦኬ ስለዚህ አሁን እኔ የፈለኩት ግን ቫልያቸውን ኤክስቼንጅ እንዲያደርግልኝ ነው ኤክስቼንጅ ማለት xchg ax bx ማለት ነው ስለዚህ ይሄን ኢንስትራክሽን በመጠቀምበት ጊዜ for instance at x ማለት load ያረኩትኝ 1 2 3 4 ነው ስለዚህ x ማለት 1 2 3 4 ነው ማለት ነው bx ማለት 5 6 7 8 ነው ስለዚህ bx ማለት 5 6 7 8 ነው ያዘ ማለት ነው exchange x bx ስር the value of ax 1 2 3 4 ሳይሆን 5 6 7 8 ብሎ መውጣት አለበት the value of bx ደግሞ 1 2 3 4 ማለት ነው ስለዚህ exchange ወይም ደግሞ ቫልያቸውን ሲቀያይር seems like for this one ነው ማለት ነው ስለዚህ አሁን ይሄን እንዴት ኮድ ማድረግ እንችላለን የሚለውን ላሳያችሁ ስለዚህ ይሄን ኢሙሌተር ትከፍቱታላችሁ ይሄን ኢሙሌተር እንከፍታለን ኒው እንላለን ዘን ይሄን ማክሲማይዝ ላድርገውና ላሳያችሁ ስለዚህ የመጀመሪያው ለምሳሌ ፑሽ ወደ ስታክ ሬጅስተራችን እንዴት ማስቀመጥ እንደምንችል መጀመሪያ እንደ ፑሽ ቢኤክስ ናል ነው ማለት ነው ስለዚህ ፑሽ ቢኤክሳችን ለምሳሌ መጀመሪያ ሬጅስተራችን ቢኤክስ ላይ ምንም ስለሌለ ቢኤክስ ላይ የሆነ ቫልዩ እናስቀምጥ ሙቭ ቢኤክስ ብለን ከዛ 1 2 3 4 ኤች ልበለው ማለት ነው ይሄን 1 2 3 4 ኤች ልበልና ዘን ኢሙሌት ላድርገው ወይም ደግሞ ኖርማሊ ይሄን ራን በማድረግበት ጊዜ 1 2 3 4 ን አት ቢኤክስ ሬጅስተር ላይ ስቶር ያደርግልኛል ማለት ነው ከዛም በኋላ ይሄን ቫልዩ አሁንም አት ዘ ቶፕ ኦፍ ዘ ስታክ እንዲያስቀምጥልኝ ምን እላለሁ ፑሽ ይሄን ቫልዩ አት ዘ ቶፕ ኦፍ ስታክ እንዲያስቀምጥልኝ ፑሽ ቢኤክስ ላለው ማለት ነው ይሄ ማለት ዘ ኮንተንት ኦፍ ቢኤክስ ን top of stack ላይ አስቀምጥልኝ the content of bx ማለት ደግሞ 1 2 3 4 ነው ምክንያቱም ይሄን constant value bx register ላይ move ወይም ደግሞ copy አርግልኝ ብየዋለሁ ማለት ነው ስለዚህ ይሄን emulate ላድርገውና ላሳያችሁ for instance these are the first instruction these are the first instruction before i run this instruction run ከማድረጌ በፊት ለምሳሌ bx ላይ these are bx register ማለት ነው ምንም value የለም 0 0 ነው bx ማለት ለምሳሌ bh እና bl እዚህ ጋር ለማለት ነው ምንም value የላችሁም 0 0 ነው እያለ ያለ ማለት ነው ስለዚህ ስታካችን ላይም ስንመጣ ለምሳሌ ዚር ስታክ ሬጅስተር ኦን ሄር ስታክ ኤን ክሊክ አድርጌ ላሳያችሁ ማለት ነው ይሄን ክሊክ አድርጌ ሳሳያችሁ አት ዘ ቶፕ ኦፍ ስታክ ላይ ምንም 0 0 ነው እዚህ ጋር ልክ እንደምታዩት ማለት ነው ምንም ቫልዩ የለም 0 0 ነው ማለት ነው ስለዚህ
after we save this data to our register bx like register save ካደረግነው በኋላ ይሄን ቫልዩ አሁንም at the top of stack ላይ copy እንዲያደርግልን እንጠይቀዋለን ማለት ነው። ስለዚህ ሱን ለማየት ለምሳሌ ይሄን single step run በየላሳያችሁ ወይም ደግሞ the whole one at time run ማድረግ ትችላላችሁ። አንድ በአንድ እንዴት run እንደሚያደርግ ላሳያችሁ። ይሄን run ሳረገው ለምሳሌ 1 2 3 4 bx register ላይ አምጥቶ save አደረገልኝ ማለት ነው። bx register ላይ 12 higher value ነው ማለት ነው። ስለዚህ bh ነው ማለት ነው። 3 4 ደግሞ pl ነው። ስለዚህ ስቶር አድርገልኝ ማለት ነው። ከዛ ቀጥዬ ለምሳሌ አሁን ድጋሜ ኢራን ሳረጋው ልክ እንደምታዩትኝ highlight አድርጎታል next instruction ነው ማለት ነው። ስለዚህ still now at the top of stack ላይ ምንም ያለ value የለም ማለት ነው። ስለዚህ ይሄን value at the top of stack ላይ 1 2 3 4 ብሎ ማስቀመጥ አለበት ኢራን ሳድርገው ማለት ነው። ምክንያቱም highlight ያረጋውን push bx ማለት ነው። so the output of this instruction ነው የሚያሳየን ማለት ነው። ስለዚህ አሁን ይሄን ራን አድርጌ ላሳያችሁ። ራን ሳደርገው ልክ እንደምታዩኝ 1 2 3 4 ብሎ at the top of stack ላይ ጻፈው ማለት ነው። ስለዚህ ፖፕም ስትሉ ለምሳሌ ልክ በተመሳሳይ ማለት ነው። ሪሙቭ ማድረግ ከፈለጋችሁ ወይም ደግሞ ወደ ሌላ ቦታ ኮፒ ማድረግ ከፈለጋችሁ ለምሳሌ ፖፕ CX ትሉታላችሁ። at the top of stack ላይ ያለውን CX register ላይ አስቀምጥልኝ ማለት ነው። ወይም ደግሞ ውሰድልኝ ኮፒ አድርግልኝ ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር መጥቼ ስታዩትኝ CX ላይ ምንም ያለ value የለም። ስለዚህ at the top of stack ላይ 1 2 3 4 አለ። ይሄን 1 2 3 4 CX register ላይ ኮፒ እንዲያደርግልኝ አሁን ድጋሜ ጠየቁት ማለት ነው። ስለዚህ CX register ላይ ይሄን ራም በማድረግበት ጊዜ ምን ብሎ ያመጣልኛል ማለት ነው። 1 2 3 4 ብሎ CX register ላይ ይጽፍልኛል ማለት ነው። ስለዚህ ድጋሜ ራን ማድረግ አለባችሁ። ስለዚህ single step first ራን አረገ top of stack ላይ ያለውን ቫልዩ አስቀመጠ 1 2 3 4 ብሎ ማለት ነው። ስቲል ነው CX register ላይ ምንም የለም። ስለዚህ አሁን ይሄን ራን ሳረገው top of stack ላይ ያለውን ዳታ CX register ላይ ገለበጠልኝ ማለት ነው። ሌላው ለምሳሌ የሁለት ቫልዩዎችን መቀያየር ብንፈልግ ፎር ኢንስታንስ ሙቭ AX ኮማ 1 2 3 4 H አልኩ ማለት ነው። 1 2 3 4 H አልኩ ማለት ነው። ከዛም በኋላ አሁን ይሄን ኮፒ ላድርገውና ሙቭ BX ልበለው ይሄን ማለት ነው። BX ልበለው ይሄኛውን 5 6 7 8 H ልበለው ማለት ነው። ስለዚህ የX ላይ 1 2 3 4 ነው ሴቭ የሚደረገው ወይም ደግሞ ኮፒ ያረኩ ያለሁት ማለት ነው። BX ላይ ደግሞ 5 6 7 8 ነው ኮንተንቱ ማለት ነው። ወይም ደግሞ BX ሬጅስተር ላይ ያለው ስለዚህ ይሄን ማድረግ የፈለግኩት ኤክስቼንጅ ወይም ደግሞ ባላቸውን እንዲቀይር ነው ማለት ነው። ኤክስቼንጅ እንዲያደርግልኝ ነው። ስለዚህ ኤክስ ኮማ ቢኤክስ ማለት ነው። ስለዚህ ኤክስ ማለት 1 2 3 4 ነበር የያዘው እሱን ሪፕሌስ ያደርግና 5 6 7 8 ይይዛል ማለት ነው። ይሄ ኢንስትራክሽን ራስ ስታደርጉት ቢኤክስ ደግሞ 5 6 7 8 ነበር የያዘው ስለዚህ እሱን ሪፕሌስ ያደርግና 1 2 3 4 ይይዛል ማለት ነው። ስለዚህ ባላችሁን ኤክስቼንጅ አድርጎ ማሳየት አለበት። ፈርስት ኢንስትራክሽን ለምሳሌ ይሄን ራስ ስታደርጉት 1 2 3 4 አት ኤክስ ሬጅስተር ላይ ወይም ደግሞ ዘ ኮንተንት ኦፍ ኤክስ ሬጅስተር 1 2 3 4 ይሆናል ማለት ነው። ልክ እንደምታዩት እዚህ ጋር ራን አድርጎ አውትፑቱን እያሳየ ነው ማለት ነው። 1 2 3 4 አት ኤክስ ሬጅስተር ላይ ዘ ኔክስት ኢንስትራክሽን ራን ስናደርገው ቢኤክስ ላይ 5 6 7 8 ስቶር ያደርጋል ማለት ነው። ቢኤክስ ላይ 5 6 7 8 56ን አት ቢኤች ላይ ማለት ነው። 78ን አት ቢኤል ላይ ማለት ነው። ሎወር ባይት እና ሃይር ባይት ማለት ነው። ዘን ይሄኛው ኢንስትራክሽን አሁን ኔክስት ኢንስትራክሽን ሃይላይት አድርጎበታል ማለት ነው። ስለዚህ እሱን ራን በማድረግበት ጊዜ ዘ ኮንተንት ኦፍ ኤክስ 1 2 3 4 ሳይሆን 5 6 7 8 ዘ ኮንተንት ኦፍ ቢኤክስ 5 6 7 8 ሳይሆን 1 2 3 4 ብሎ ማሳየት አለበት ማለት ነው። ስለዚህ አሁን ሲንግል ስቴፕ ራን ላዋለው ማለት ነው። ልክ እንደምታዩኝ ቫልያቸው ተቀይሯል ማለት ነው። የኤክስ ቫሉ 1 2 3 4 ነበረ፣ ነገር ግን 5 6 7 8 ነው ማለት ነው። የቢኤክስ ቫሉ 1 2 3 4 ነው ማለት ነው። ስለዚህ በዚህ ወይ እንድትረዱ ትፈልጋለሁ ማለት ነው። አሁንም ቀጣዩን በቀጣይ ቪዲዮ የማሳያችሁ ይሆናል። ዩቲዩብ ቻናሌን ላይክ፣ ሰብስክራይብ እንዲሁም ሼር በማድረግ እንድታሳድጉልኝ ከይቅርታ ጋር ጠይቃችኋለሁ። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ገብታችሁ ጻፉልኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ። ወዳችኋለሁ።